ከዛ የእንትናን ደግሞ የዚህ አትሌቱን ጉዳይ በተመለከተ ልክ ሁኔታው እንደተፈጠረ የዓለም አቀፉ ኦሎምፒክ ኮሚቴ በጣም በከፍተኛ ደረጃ ነው የተንቀሳቀሰው። እንዲህ አይነት ነገር በፍጹም አይደረግም። በኦሎምፒክ ታሪክ የተወሰኑ አንድ ወይ ሁለት ወይ ሶስት ቢሆኑ ነው እንዲህ አይነት ሁኔታዎች የተፈጠሩት። ይህ ሁኔታ ደግሞ የፖለቲካ አቋምን ወይም የፖለቲካ አመለካከትን በዛ መድረክ ላይ በፍጹም በቃ የኦሎምፒክ ኮሚቴ ሊቋቋመው የማይችለው ነገር ነው ይሄ የዓለም አቀፍ ኦሎምፒክ ኮሚቴ። ስለዚህ ጉዳዩ በቀጥታ የኦሎምፒክ ኮሚቴውን ነው የተመለከተው። እኔ የኢትዮጵያ ኦሎምፒክ ኮሚቴ ኃላፊዎችም እዛ ሰራተኞችም በአካባቢ የነበሩ ሪአክሽናቸውንም ሁኔታቸውንም አይቻለሁኝ። ከነሱ በኩል ሳይሆን ትልቁ በአትሌቱ ላይ ተጽዕኖ ያደረገው የዓለም አቀፍ ኦሎምፒክ ኮሚቴው ነው። ወዲያውኑ የዶፒንግ የሚባለው ምርመራ እንደተደረገለት የነሱ ኤክስፐርቶች ናቸው የተሰበሰቡትና ይሄ ነገር በምንም ሁኔታ መደረግ የሌለበት አውቀዋል። ልጁ ይሄንን እንዳላወቀ ምን ያህል ተጽዕኖ ሊኖረው የሚችል በዛ መድረክ ላይ፣ ምክንያቱም እዛ መድረክ ላይ በጦርነት ላይ ያሉ አገሮች አትሌቶች እንኳን አንድ ላይ ሆነው የሚሳተፉበት ነው። ብዙ ቁርሾ ያላቸው የተቋሰሉ ህብረተሰቦችም በሰላምና በፍቅር አብረው የሚገኙበት መድረክ በመሆኑ ይሄ እንደ ትልቅ እንደ ጥቁር ነጥብ ነው የሚታየው። ስለዚህ ልክ ለዛ የሚመጥን ሪአክሽን ነው የዓለም አቀፉ ማህበረሰብም ያሳየው። በኢትዮጵያ መንግስት በኩል ምላሽ እንዲሰጣቸው እንግዲህ እንዲህ አይነት ነገር በጣም እየከረረ ሊሄድ የሚችለው የአንድ አገር የኦሎምፒክ ኮሚቴ ይህንን ጉዳይ ደግሞ የበለጠ አክርሮ በሚገፋበት ጊዜ ነው። እነሱ በተጠየቁበት ጊዜ የተቃውሞ ምልክት በኦሎምፒክ መድረክ ላይ ማሳየቱ ህገወጥ ነው፣ ከኦሎምፒክ ቻርተር የእንትን የሚል ነው የሚቃረን ነው። ነገር ግን እኛ በግል ምንም ነገር በአትሌቱ ላይ ይደረግ የምንለው ነገር የለም ብለው የኛ የኢትዮጵያ ኦሎምፒክ ኮሚቴ ምንም አይነት ኦፊሴላዊ የሆነ ተቃውሞም ሆነ አቤቱታ አላቀረበም። በዚህ ምክንያት ሜዳሊያውም እንዲነጠቅ ምናምን የሚል ነገርም አላቀረበም። በቀጥታ የኦሎምፒክ ኮሚቴው ነው ያነጋገረው። የኦሎምፒክ ኮሚቴው ትልቁ ስጋቱ ደግሞ በዛ በትልቁ መድረክ ላይ የመጨረሻው መዝጊያው ስነ ስርዓት እንግዲህ የማራቶን የሽልማት ስነ ስርዓት ነው። ያ ደግሞ ትልቁ የኦሎምፒክ ምሽት ነው። በቃ አንደኛው የመዝጊያው ስነ ስርዓት አገራት ርክክብ የሚያካሂዱበት ብዙ ክንዋኔዎች የሚከናወኑበት የዛ ደግሞ ፈርጥ የሆነው የማራቶን የሜዳሊያ ሽልማት ስነ ስርዓት ነውና እዛ ላይ ደግሞ ያንን ምልክት እንዳያሳይ ነበረ ከፍተኛ ስጋታቸው። ከአንዳንድ ምንጮች ባገኘሁት እዛው በተለይ ከእርሱ ጋራ ሲመረምሩት የነበሩት ሲያናግሩት የነበሩት የቴክኒካ አዋቂዎች፣ የሳይኪያትሪስቶች፣ የተለያዩ ወገኖች ያነጋገሩትን በአንዳንድ መንገድ አንዳንድ ፍንጭ ለማግኘት ሞክሬ ነበረ እና አስጠነቀቁት። ከዛ መድረክ ላይ ያህንን ምልክት ማሳየት አትችልም፣ አሳያለሁ ብለህ ግን ከሞከርክ በዚች ምድር ላይ የትኛውም ሀገር ጥገኝነት አይሰጥህም፣ ወደ ኢትዮጵያ መመለስ እንደማትፈልግ ነግረህናል። ነገር ግን ያንን ምልክት ግን ካደረክ የትም ሀገር ጥገኝነት አታገኝም፣ ከፍተኛ ችግር ውስጥ ነው የምትወድቀው ብለው ምን ያህል ስህተት እንደሰራ አስታውቀውት፣ ያው እንዳያችሁት በሽልማት ስነ ስርዓቱ ላይ ስነ ስርዓቱን ጠብቆ ሽልማቱን ተሸለመ። ከዛ በኋላ በቃ ተዘጋ ጉዳዩ። ይሄን ይሆናል ከዛ በኋላ እርዳታዎች በእነ ጃዋር አማካኝነት ተሰበሰቡለት። ይሄ ምልክት አየህ እነሱ ራዲካላይዝድ ሆነዋል ብለው የሚሏቸው የጽንፈኞች ምልክት ነው ይሄ።
ملكتو راسو نياجر هون عند تقاومو ملكتي يتوالنو በሌላው ዓለም በብዙ ዓለም ደግሞ ስታዩ የነኝ አክራሪዎችና የጸንፈኞች ምልክት ስለሆነ ያ ነው እንትንም ያላቸው ያስደነገጣቸውና እንደዛ አይነት በእንደዛ አይነት መንገድ ሪአክት ሊያረጉ የቻሉት ለማንኛውም ሳፍሮናል እና ዶናል እሱ እንግዲህ ዓለማውቅ ነው ያለበትን ቦታ ያለማውቅ ጥያቄ ማሊያችንን ለሶሩጦ ባንድራችንን ወክሎሩጦ መርሶ ባንድራችንን መርገጡ በጣም ያሳፍራል ለማንኛውም ባንድራው ያንድ ግለሰብ ወይ ያንድ አግራይ መስለኝም እንባንት ያንድ ዲጂታል መስለኝም ኢትዮጵያ ነው ቢየ ማምልበት እኔ ብዙ ሰውም እንደዚያ ነው እንግዲህ ባንድራ ባንድራ ነው ባንድራ ያግርሽ ተምሳሌት ነው ባንድራ የህግ እንኳን በ1900 97 ህገ መንግስት ከጸደቀ በኋላ ከቀየረበት ጊዜ ድረስ ያገርቱ ህጋዊ ባንድራ ተጠቀመት ነው ህጋዊ ህገ መንግስት በህግ ነው የሚቀየረው ባንድራ እንኳን ባንድራ ተመሳሌት ነው ምንም ማለት ምንም እሱ ነው ክሮ ነው የሮጠው እዚያ መድረክም የተገኘው ኢትዮጵያ ነው ክሮ ነው እንጂ ያን ግለሰብ ነው ክሮ ወይም ያስበውን የሆነ ቡድን ነው ክሮ አይደለም የተገኘው ስለዚህ ክብር ሊሰጠው በተገባ ነበርና ኢትዮጵያ ነው የላቀ እንጂ አንድ መንግስትን እንደ አንድ መንግስትን ወይም ድርጅትን አይደለም አሁን ዛጋ እኔ አሁን ጠይቃቸው ነበር እነኛ ያለማቀፍ ያሰኛል አብዙ ኢትዮጵያ ያዝነዋል በጣም ያለማቀፍ ይሄን ባያርግ ጥሩ ነበር የሚሉ በጣም በርካቶች ናቸው ያለማቀፍ የቴክኒክ ኮሚቴና አንዳንድ ሰዎችንም አግኝቼ አነጋግሬ ነበር ይሄን ጉዳይ ለምሳሌ ሜዳሊያ ወደ መንጠቅ ምናምን የሚከደው እንዴት ነው ብየም ጠይቄ ነበርና የኢትዮጵያ መንግስት ሜዳሊያ ወደ መነጠቅ ደረጃ ከተሄደ ሜዳሊያው ይነጠቃል ባዶ ነው የሚሆነው ሲልቨር ወይም እሱ ያሸነፈበት እንትን ባዶ ነው የሚሆነው የኢትዮጵያ ባንዲራ ማይወጣ በሽልማት ስነ ስርዓት ላይ እኛን እንደምንጎዳው እና በላይ መንግስት የወሰደው ፈጣን ምላሽ ጥሩ ነው ኢትዮጵያ መንግስት ወደ አገሩ መመለስ እንደሚችል ምንም አይነት ችግር እንደማይገጥመው በኮንከሽን ጉዳይ ስለተታ አማካይነት መግለጫ አስተጥቷል። እዛ የነበረው ልዑክ ሜዳሊያው ሊሰጠው እንደሚገባ እንዳልሽው ኦሎምፒክ ኮሚቴ አውቶማቲካሊ እንትን ሊያደርገው ነበር ነገር ግን ተናንት መግለጫ ሲሰጡ ነበር የአትሌቲክስ ፌዴሬሽን ሰዎች የቴክኒክ ሰዎችም ሊሰጠው እንደሚገባ ምክንያቱም ይሄ ልጅ 42 ኪሎ ሜትር ሙሉ ኢትዮጵያን ወክሎ ኢትዮጵያ መለያ ለብሶ ሩጧል በዛች ክስተት የፈጸማት ነገር በስተ ባለማወቅም ሊሆን ይችላል ይሄ የሚያስከትለው ነገር በደንብ አልተገነዘበ ሊሆን ይችላል ስለዚህ እንደዚህ አይነት ቶለራንስ ወደ ሰፊነት አስፈልጊ ነው የኢንዲቪጁዋል ስሜት ጉዳይ ነው እኔ ይሄን ነጥብ በተመለከተ ሌላ ሙሳኔ እኔ በወደ ሰፊነት መመልከቱ ብዙ ሰዎችን አናዷል ይሄ ነገር በርግጥ መሰረት እንዳለው ብዙ ሰዎችን በጣም ያናደደ